ታንዛኒያ ታንዛኒያ የኬንያ አየር መንገድ የመንገደኞች ማጓጓዣ አውሮፕላኖች ድርሽ እንዳይለባ ማገዷ ተሰማ። እገዳው ከሳምንት በኋላ ሙሉ በሙሉ ስራ ላይ እንደሚውል ዘኢስት አፍሪካን ጽፏል። ታንዛኒያ የኬንያ ብሔራዊ አየር መንገድን ወደ ማገዱ እርምጃ የገባችው ኤር ታንዛኒያ የተሰኘው አየር መንገድ ከኬንያዋ ርዕሰ ከተማ ናይሮቢ ወደ ሶስተኛ ሀገሮች የጭነት ማጓጓዝ ስራ እንዳያከናውን በመከልከሉ ምክንያት ነው ተብሏል። የኬንያ አየር መንገድ በየሳምንቱ ወደ ታንዛኒያዋ የንግድ መናኸሪያ ዳሬ ሰላም 33 በረራዎችን ሲያደርግ መቆየቱን ዘገባው አስታውሷል። እርምጃው ለወደፊቱ ታቅደው በነበሩ የመንገደኞች ጉዞዎች ላይ መስተጓጎል ሊያደርስ እንደሚችል ተገምቷል። በመጨረሻ የሁለቱ ሀገሮች የውጭ ጉዳይ ሚኒስትሮች ችግሩን በሶስት ቀናት ውስጥ በንግግር ለመፍታት መስማማታቸውን ቢቢሲ ጽፏል። ሶማሊያ የአሜሪካ ጦር በሶማሊያ የውቅያኖስ ዳርቻ አቅራቢያ የተሰወሩበትን ሁለት ባህረኞች እያፈላለገ ነው ተባለ። ባህረኞቹ የጠፉት ባለፈው ሳምንት ሐሙስ ዕለት እንደሆነ ኢትዮጵያ አስታውሷል። የጠፉትን ባህረኞች ማፈላለጉ በመርከቦችና በአውሮፕላኖች ታግዞ የተከናወነ መሆኑ ታውቋል። ባህረኞቹ የጠፉት አንዱ በሌሊቱ ሐውስ በመውደቁም ሌላኛውን ባልደረባውን ለማትረፍ ዘሎ ባህር ውስጥ በመግባቱ ነው ተብሏል። በቀጠናው የአሜሪካ ባህር ኃይል መርከቦች የየመን ሁቲዎች በመርከቦች ላይ የሚፈጽሙትን ጥቃት ለመከላከል በአካባቢው በብዛት መሰማራታቸው ይነገራል። የመን የየመን ሁቲዎች ጂብራልተር ኢግል የተሰኘችን የጭነት መርከብ መምታታቸውን የአሜሪካ ሹሞች ተናገሩ። ጂብራልተር ኢግል የተመታችው ከኤደን ባህረ ሰላጤ በ160 ኪሎ ሜትር ርቀት ላይ እንደሆነ ቢቢሲ ጽፏል። የተመታቿ የጭነት መርከብ የአሜሪካ ነች ተብሏል። በጊዜውም የብረታ ብረት ምርቶችን ጭና እንደነበረ በዘገባው ተጠቅሷል። ሁቲዎቹ ጂብራልተር ኢግልን የመቷት አሜሪካና ብሪታንያ ሰሞኑን በተከታታይ በየመን የሁቲዎቹን ይዞታ መደብደባቸውን በቀጠሉበት አጋጣሚ ነው። የተመታቿ የጭነት መርከብ መለሰኛ ጉዳት አጋጥሟታል መባሉ ተሰምቷል። ርዕሰ ከተማ ሰናን ጨምሮ የየመንን ሰሜናዊ ክፍል የሚያስተዳድሩት ሁቲዎች የኢራን ሁነኛ የጦር አጋሮችና የፖለቲካ ወዳጆች መሆናቸው ይነገራል። እስራኤል የጋዛ የጦር ዘመቻዋን ካላቆመች ከእሷ ጋር አንዳች ቁርኝት ያላቸውንና መዳረሻቸውን የእስራኤል ወደቦችን ባደረጉ መርከቦች ላይ ጥቃት እያደረሱ ነው ይባላል። ደቡብ አፍሪካ ደቡብ አፍሪካ በጋዛው ጦርነት ምክንያት አሜሪካና ብሪታንያንም በዓለም አቀፉ ፍርድቤት ከሳች ችሎት ልትገትራቸው ነው። አፍሪካዊቱ ሀገር ቀደም ሲል እስራኤል በጋዛ ዘመቻዋ በፍልስጤማውያን ሰላማዊ ሰዎች ላይ የዘር ፍጅት እየፈጸመች ነው ስትል ፋይል መክፈቷ ይታወቃል። የተባበሩት መንግስታት ፍርድ ቤት ጉዳዩን ማየት መጀመሩን አናዶሎ አስታውሷልም። አሁን ደግሞ ደቡብ አፍሪካ በእስራኤል አባሪ ተባባሪነት አሜሪካና ብሪታንያን በሌላ ፋይል ልትከሳቸው ነው ተብሏል። 50 ያህል የደቡብ አፍሪካ እሳት የላሱ የህግ ባለሙያዎች በአሜሪካና በብሪታንያ ላይ የክስ ፋይል ማደራጀት እንደጀመሩ ተሰምቷል። በቀዳሚው ክስ ደቡብ አፍሪካ ከተወሰኑ ሀገሮች ተቃውሞ ቢገጥማትም ብዙዎቹ ግን ጎሽ ደግ አደረግሽ ያሏት ነው። አሜሪካም በአሜሪካ አዮዋ ግዛት ሪፐብሊካዊውን የፖለቲካ ማህበር ወክሎም በፕሬዝዳንታዊ እጩነት ለመቅረብ በተካሄደው ምርጫ የቀድሞ ፕሬዝዳንት ዶናልድ ትራምፕ አሸነፉ። ትራምፕ ያሸነፉት ተፎካካሪዎቻቸውም በሰፊ ልዩነት በመብለጥ እንደሆነ ቢቢሲ ጽፏል።
በፍሎሪዳ ደግሞ የግዛቲቱ አስተዳዳሪ ሮንዲ ሳንቲስ በተባበሩት መንግስታት የቀድሞዋን አምባሳደር ኒኪ ሃሌን መርታታቸው ተሰምቷል። የሪፐብሊካዊውን የፖለቲካ ማህበር ወክሎ በፕሬዝዳንታዊ እጩነት የሚቀርብ ግለሰብ አሁን በስልጣን ላይ ከሚገኙት ዴሞክራቱ የአሜሪካ ፕሬዝዳንት ጆ ባይደን ጋር እንደሚፎካከር ዘገባው አሳውሷል። አድማጮች፣ ዓለም አቀፍ ወሬዎቹ የሰማችኋቸው ናቸው።